ሻሎም። የእግዚአብሔር የአምላካችን ስም የተባረከ ይሁን። የእግዚአብሔር ሰው ነቢይ ደረሰ ነኝ። በተለያየ ዓለም ያላችሁ የአኖይንቲንግ ቲቪ ቻናል ወዳጆች እንደምን አላችሁ? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእያላችሁበት ሰላም ሰላም እላችሁ ወዳለሁ። እንግዲህ በተለያየ ጊዜ እግዚአብሔር አምላክ የሚሰራውን እግዚአብሔርን እጅ በዚህ እያያችሁ እግዚአብሔር ሕያውነትን እያረጋገጣችሁ ከእግዚአብሔር ጋር እየፈሰሳችሁ እግዚአብሔር አሰራርና አደራረግ እየተደነቃችሁ ያላችሁ ውድ የአኖይንቲንግ ቲቪ ቻናል ቤተሰቦችና ፓርትነር ወይም አጋሮች ሁላችሁንም በእውነት እግዚአብሔር አምላክ ይባርካችሁ። ተባረኩ ማለት ወዳለሁ። ዛሬ በፊት ለፊታችሁ የመጣሁበት ዋንኛ ምክንያት በአኖይንቲንግ ቲቪ ቻናል በቀጥታ ስርጭት ለእያንዳንዳቸው በ400 ቁጥር ለሚዘሩ ሰዎችና እስከዛሬም ደግሞ በአጋርነት በታማኝነት ከእግዚአብሔር ሥራ ጋር የቀጠሉ ሰዎችን የመባረክበት ትልቅ ብሬክስሩ ወይም ደግሞ ትላልቅ የሆኑ በረከቶችን የማድርግበት ጊዜ ነው አለኝ እግዚአብሔር። ከእግዚአብሔር በሰማሁት ድምፅ መሠረት የትኛውም አስቸጋሪ ነገር ከላያችሁ ላይ የሚሰበርበት የቀጥታ ስርጭት ምሽታችን ጥቅምት 5 ቀን ከምሽቱ 3 ሰዓት ላይ ተዘጋጅቶ ዘሩን ወይም በ400 ቁጥር ላይ የተነገረውን መልእክት ልክ እንደዚህ በፖስታ አዘጋጅቶ ፊት ለፊቱ በእግዚአብሔር ፊት በመሠዊያ ላይ አስቀምጦ መልእክቱን ከሰማ በኋላ ከኔ ጋር ይጸልያል። ያ ሰው የሚያስደንቅ ሰማያዊና ምድራዊ በረከት በሕይወቱ ላይ ይመጣል ብሎኛል ጌታ። 400 ቁጥር የሚለውን መልእክት ሰምታችሁ 400 ብር ዘርታችሁ የኛን የአገልግሎት ጥሪ ተቀብላችሁ ወይም ደግሞ በአገልግሎታችን ላይ አጋር በመሆን ለረጅም ጊዜ ከኛ ጋር የነበራችሁ ሰዎች ታውቃላችሁ፣ እግዚአብሔር አምላክ ስሙ ይባረክ ብዙ ነገር እንደሆነላችሁ። በቀጥታ ስርጭት እቤታችሁ እንደተቀመጣችሁ ዘሮቻችሁን ሁል ጊዜ እንደምታደርጉት ይህንን 400 ቁጥር ይዛችሁ በቀጥታ ባላችሁበት ሆናችሁ የሚተላለፈውን የቀጥታ ስርጭት ፕሮግራም ልክ እንደዚህ በፖስታ በ400 ቁጥር የምትዘሩትን ዘር በእጆቻችሁ ይዛችሁ ፖስታዎቻችሁን ይዛችሁ ከእግዚአብሔር ጋር በምትፈልጉት ጉዳይ ላይ አጀንዳ ላይ ጽፋችሁ 1 2 3 4 ብላችሁ በወረቀት ጽፋችሁ እግዚአብሔር እንዲያደርግላችሁ የምትፈልጉትን በበረከት በፈውስ እግዚአብሔር አምላክ እንዲደርሳችሁ በምትፈልጉት ሁሉ ላይ እግዚአብሔር አምላክ የዛን ዕለት ምሽት በቀጥታ ቃል አወጣለሁ ዘሮቻችሁን እንድትይዙ በዛን ቀንም እንድጸልይ። ከዛ በኋላ እግዚአብሔር አምላክ በሕይወታችሁ አይታችሁ የማታውቁትን እንግዳ ነገር እንደሚያደርግ እግዚአብሔር ተናግሮኛል። ተዘጋጅቶ ዘሩን ወይም በ400 ቁጥር ላይ የተነገረውን መልእክት ልክ እንደዚህ በፖስታ አዘጋጅቶ ፊት ለፊቱ በእግዚአብሔር ፊት በመሠዊያ ላይ አስቀምጦ መልእክቱን ከሰማ በኋላ ከኔ ጋር ይጸልያል። ያ ሰው የሚያስደንቅ ሰማያዊና ምድራዊ በረከት በሕይወቱ ላይ ይመጣል ብሎኛል ጌታ። ስለዚህ ለመላው በየትኛውም የኢትዮጵያ ክልል ላላችሁ አጋሮቻችን እንዲሁም 400 ቁጥርን እያያችሁ በተደጋጋሚ ወደ ባንክ ሄዳችሁ ለእግዚአብሔር ቤት ሥራ ወደ ቤተ ክርስቲያኒቱ ጎተራ ውስጥ ያስገባችሁ ሁላችሁንም እንደገና ላበረታታችሁ ወዳለሁ። ዘሮቻችሁን ትይዛላችሁ፣ በዛን ቀን ቃል አወጣለሁ። ልክ ዘራችሁን እንደያዛችሁ እዛው ጸልያለሁ። ምሽቱን ከእግዚአብሔር ጋር ካሳለፋችሁ በኋላ በንጋታው ቅዳሜ ሄዳችሁ ዘራችሁን ትዘራላችሁ፣ አቅራቢያችሁ ባለው በየትኛውም ባንክ፣ ቤተ ክርስቲያኒቱ በከፈተችው የቤተ ክርስቲያን አካውንት ውስጥ ሄዳችሁ ታስገባላችሁ። እግዚአብሔር ይባረክ። በዚያን ቀን የታመሙ ሰዎች፣ ቋጠሮ ያለባቸው ሰዎች እኔ እዚህ በቀጥታ ስርጭት ቃል አወጣለሁ፣ እግዚአብሔር አምላክ ተአምራት ያደርጋል። ይህን ስታደርጉ አምናችሁ እንድታደርጉ ሁላችሁንም ማሳሰብ ፈልጋለሁ። በቀጥታ ስርጭት እንገናኛለን። ዘሮቻችሁ ልክ እንደዚህ ያዙ። መላው የአኖይንቲንግ ቲቪ ቻናል ፓርትነሮችና አጋሮች እንዲሁም ደግሞ አዲስ እኔም አጋር መሆን እፈልጋለሁ የምትሉ በዚህ አጋጣሚ ፖስታዎቻችሁ ላይ ወይም ደግሞ አጋር ለመሆን የምትይዙትን ዘሮቻችሁን እንደዚህ ያዙ። 3 ሰዓት ከምሽቱ አርብ ቀን ጠብቁኝ። እግዚአብሔር አምላክ ስሙ ይባረክ። የሚሰራውን ታያላችሁ። ለሚያምን ሁሉ ይቻላል። ዘሮቻችሁ ውስጥ
የናንተ ላብ የናንተ አቅም የናንተ ጊዜ አለ። ለዚህ ነው በእግዚአብሔር ፍት ስትዘሩት ወደ መሰውያ ስታመጡት እግዚአብሔር አምላክ በዚህ ዘር ውስጥ እናንተን የሚፈውሰው ለናንተ በረከት የሚያረጋው ለናንተ ትልልቅ ተአምራቶች የሚያረጋው የናንተ ስለሆነ ስለዚህ ለእግዚአብሔር ቤት ሥራ የሚሆነውን ዘሮቻችሁን ያዙ። እግዚአብሔር አምላክ ድንቅ ነገር ያረጋላችኋል። እግዚአብሔር አምላክ ይባርካችሁ። ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ተባረኩ። ጋድ ብሌስ ዩ። ጥቅምት 5 ለታርብ ምሽት 3 ሰዓት ላይ በአኖይንቲንግ ቲቪ ቻናል እንዲሁም በሁሉም ፕላትፎርሞቻችን ላይ ጋድ ቻናልን ጨምሮ ለእያንዳንዱ የአኖይንቲንግ ቲቪ ቻናል ፓርትነር ወይንም በ400 ቁጥር ላይ ለምትዘሩ ቅዱሳን በሙሉ የእግዚአብሔር ሰው ነቢይ ደረሰ ላቀው በቀጥታ ስርጭት የሚጸልይበት ልዩ ጊዜ ነው። ሁላችሁም የ400 ቁጥር ዘራችሁን በፖስታ አዘጋጅታችሁ በመያዝ በዚህ ለት ይጠብቁን። ዝሩ እና ሁሉም ይሆንላችኋል ሲል እና ዘሩን ዘራውኝና ይከናወንላችኋል እንዳለው ዘሩን ዘርቼ ይዤ ከዚህ ዘር በኋላ ነው ግን ሁሉም ትዳሬም ስራዬም ሁሉ ነገር የተከናወነልኝ። እና እግዚአብሔር መልካም ታሳስወር ላይ የእግዚአብሔር ሰው በቻይና 400 ቁጥር ጥሪ ያደረገ ነበር። ከዛን ቀጥታ ብሩን ከዘረው በኋላ የኔ ወንድም ደግሞ ለ30 አመት ባዱሜ ሄዶ ሞቷል ተብሎ ተተወለ። ዘሩን ዘርቼ 2 ወር ከ14 ቀን ምናምን ላይ ይካተት 13 ቀን እሱ መጣ። ዘርዘሩ ሲባል 500 ብር ዘርዘርቼ ሄድኩኝ። ከዛ በፊት አመት ሰርቼ እኔ ምንም ነገር የለኝም። እዚህ ዘርዘርቼ ከሄድኩ በኋላ ምንም አይነት ብር ሳይቆይ ይኸው ቡኬን እንኳን ዩት ብርሃን ባንክ በሚል ነው እግዚአብሔር ቡክ እንድከፍት ያደረገኝ። ብሩን አስገባው። ከዛ አንድ ሳምንት በኋላ ዘመድ 14000 ብር ባንክ አስገብቶ ምንድነው ሐኪም የሚለው የዲስክ መንሸራተት ነው የሚለው። እንዲህ ሚዲያ ያያለው የእግዚአብሔር ሰው ይናገር ነበር ስለ 400 ብር መዝራት ማለት ነው። ልክ ያንን ነገር ስሰማ ባንክ ቡኬ ላይ 422 ብር ነው ያለኝ። እና ልክ እሱ ሲናገር ወዲያው ያቺን 400 ብር ሄጄ ንግድ ባንክ አስገባ። ይሄ ነበር ከውስጤ ይወጣ የነበረው። ለሶስት ቀን ይሄ በተከታታይ ወጣ ማለት። ከዛ በኋላ ምንም አይነት ህመም የለም። ልጄ ትፈተናለች፣ ዲግሪዋን ይዛለች፣ ትወድቃለች፣ ትፈተናለች፣ ትወድቃለች። አኖይንቲንግ ቻናል ቴሌቪዥን እከታተላለሁ። ስከታተል በአጋጣሚ ነቢይ ደረሰ ሲያስተላልፉ ሰምቼ ዘራችሁን ዝሩ ታገኛላችሁ የዘራችሁትን በሚሉበት ሰዓት ዘሬን ዘራው። በጣም በሚገርም ሁኔታ 2011 ዘራሁኝ። 3 ወር አልቆየችም ልጄ ከ1100 ተወዳዳሪዎች በአንደኛ ደረጃ ኢትዮጵያ ንግድ ባንክ። ለጌታ ለኢየሱስ ክርስቶስ ተመልከቱ። 400 ብር ዝሩ። 400 ብር ትልቅ ነገር ይሰራል፣ ትልቅ ነገር ይሰራል ብሎ በቻናል አየን። በቻናል አይተን እሺ አራ የኔ ልጅ አሜሪካን ላይ ያለች በአገረ መንገድ ካለችበት ስቴት ለውጣ ሌላ ስቴት ገባች፣ ስራ አጣች። አራ እስቲ ለኔ ጸልዩልኝ ሲራ እስከሚያገኝ ጸልዩ ብላ ነገረች። ስትነግር በዚህ በትንሹ 400 ብር ዘርዘረ። በጣም የሚገርም ነው። ቦታውን አታውቂም፣ ሰውን አታውቂም፣ እስቴቱ ሌላ ነው። በማታውቀው ቦታ ወረቀት ይዛ ሄደች። ምንድን ነው የሚደረገው? እግዚአብሔር ሲያደርግ ትንሽ ነገር አያደርግም። ይወቁ፣ ትንሽ ነገር አይደለም፣ ትልቅ ነው የሚያደርገው። በጣም በታወቀው ድርጅት ላይ ሱፐርቫይዘር የቆዩት እያለ ሱፐርቫይዘር። ሃሌሉያ። ከምሽቱ በሶስት ሰዓት በሁሉም ፕላትፎርማችን በፌስቡክ፣ በዩቲዩብ እንዲሁም ደግሞ በአኖይንቲንግ ቲቪ ቻናል፣ በጋድ ቻናል፣ በሁሉም የቴሌቪዥን ስርጭቶቻችን በቀጥታ ይህን ፕሮግራም የምናስተላልፍ ይሆናል። ስለዚህ ሁላችሁንም አርብ ጥቅምት 5 ቀን ከምሽቱ 3 ሰዓት ጀምሮ እንገናኝ። እግዚአብሔር ይባርካችሁ። ተባረኩ።